የተከበራችሁ ምዕመናን፣ እንዲሁም አምባሳደሮች፣ ከውጭ የመጣችሁ የተከበራችሁ እንግዶች፣ የመንግስት አካላቶች፣ ጠቅላይ ሚኒስቴራችን ባስተላለፈ ጥሪ ምክንያት የተሰባሰባችሁ ሁላ ይህ ቦታ ዛሬ ዒድ አልፈጥር ለማክበር እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። ሌላው ግዴታ የሆኑ ነገሮች አሉ። ለወንድ፣ ለሴት፣ ለአዛውንት፣ ለወጣት፣ ለአስተማሪ፣ ለተማሪ እንዲሁም ለመሪዎች፣ ለተመሪዎች በአጠቃላይ ዓለም ላይ ለተፈጠሩ ሁሉ ግዴታ የሆኑ ተግባሮች አሉ። ግዴታ የሆኑ ተግባሮች አንድ ሰው ታይበላ ታይጠጣ መኖር አይችልም። እንደዛው አለ ሰላም፣ አለ አንድነት፣ አለ ልማት፣ አለ ልየት፣ አለ መተባበር፣ አለ መከባበር፣ አለ መቀራረብ ማንም ሰው እዛ ዓለም ላይ ሊኖር አይችልም። የቂያም ቀንም ከሞትም በኋላ አደጋ ነው የሚጠብቀው። ስለዚህ አንድነት አስፈላጊ ነው፣ ሰላም አስፈላጊ ነው፣ ልማት አስፈላጊ ነው፣ እድገት አስፈላጊ ነው፣ ራስ መቻል አስፈላጊ ነው። ክጀላ ልመና አዋራጅ ቆሻሻ ተግባር መሆኑን እያንዳንዳችን ሙስሊም አውቆ ፈይ ሊቆጠብ ይገባል ነው የምንለው። ሌላው ድርሻ ሱልጣን ብለዋል፣ ምላስና ቃላት ጥቅም የለውም። ጥቅሙ ልባዊ ሲሆን ተግባራዊ ሲሆን ነው። እኛ እንደ ጠቅላይ ምክር ቤታችን ለአንድነት ረፍተናል፣ ለአንድነት አልቅሰናል። ብዙ ወደ 14 ወደ 15 ዓመት ታግለናል። ነፍሳችንን ለሞት ሰውተናል። የሚያውቅ ያውቃል፣ ያላወቀ ደግሞ ሊያውቅ ይገባዋል። አንድነት በቃል አይደለም፣ አንድነት በተግባር ነው። ሰላም የሚመጣው በተግባር ነው። ሰላም የሚመጣው በህዝብ ነው። ሰላም የሚመጣው በመንግስት ነው። በተለዩ ሰዎች ብቻ ሰላም ሊገኝ አይችልም። ይህን እያንዳንዳችን አውቀን ወደ ሰላም፣ ወደ ልማት፣ ወደ ልየት ልንመለስ ይገባል። ድህነት ድሃ የሆነ ሰው ክብር የለውም። ራሱንም አያስከብር፣ ሃይማኖቱንም አያስከብር፣ አገሩንም አያስገብር። ውሸትና እውነት እንደ ቀንና እንደ ሌሊት ነው። ለሊቱ ሲወገድ ብርሃኑ እንደሚዘልቅ እውነት ይፋ ይሆናል። ወደፊት እናየዋለን። ሌላው እኛ እንደ ምክር ቤታችን ለአንድነት ታግለናል፣ ለሰላም ታግለናል። ድብቅ አይደለም። ትንሹም ያውቀዋል፣ ትልቁም ያውቀዋል፣ መንግስትም ያውቃል፣ ህዝብም ያውቃል። ሌላው በአፍሪካ ህብረት አካባቢ የመስጊድ ቦታ ጠቅላይ ሚኒስትሩ ሰጥተውናል። አሁን አጥሩን እያጠርን ነው። መንግስት መስጊዱን ለመስራት እየተዘጋጀን እንገኛለን። በቅርቡ እንደምንገነባው እናሳያቸዋለን። ሌላው ምናልባት አንዳንድ ሀሜት እንሰማለን። 75,000 ዶላር ተፈቅዶ መጅሊሱ አጥፍቶታል፣ በልቶታል እሚል ወሬ እንሰማለን። እኛ ሌባ አይደለንም፣ እኛ አታላይ አይደለንም፣ ህዝብ ምናሞኝ አይደለንም። በሃይማኖት አስታከን
ጥቅም የምንፈልግ ስልጣን የምንፈልግ ቆሻሻ ህዝቦች አይደለም። የዱባይ መንግስት ሰራለ ብሎ ደብዳቤ ጽፈንለታል፣ መልስ አልሰጠም። የሳውዲ መንግስት መሊክ ሰልማን 75,000,000,000 አስቀምጧል ጻፉልን ብለው ጽፈንላቸው ይኸው ከስድስት ወር በላይ ነው፣ መልስ አልተገኘም። እኛ ዘንድ የገባ አንድ ብር የለም። ግን በሀገራችን ነጋዴዎች፣ በሀገራችን ሀብታሞች ተባብረን አሁን በቅርብ መስጊዱን እንደምንሰራው ወስነን ቆርጠናል። ደስ ይበላችሁ እንላለን። ሌላው አንድ 144,000 ካድሚት ለኢድ የተሰጠነውን ችላ በማለት ያስወሰደው አካል አስወስደውታል። አልፋ የሚባል ህንፃ ነበር። እኔ መጅሊስ ስገባ የእጅ ጽሑፍ ብቻ ነው ያለው። የማብራት የለ፣ ውል የለ፣ መሰረጀት አልገባ። መዘጋጃ ድርሸ ካርታ ያወጣሁለት እኔ ነኝ። ካርታ ተወጣሁ በኋላ የሆነ ሆኗል። አሁንም በመስጊዱ አካባቢ እዛው ተጎራባች 10,000 ካድሚት ተሰጥተናል። 4,000 ጨምሩልን እያሉ በጥየቃ ላይ ነን። ስለ ክልል 14 መስተዳደር በሙስሊሙ ስም ከፍ ያለ ምስጋና ላቀርብለት እወዳለሁ። ጠቅላይ ሚኒስትራችን እንዲሁም ተፍሳቸው በሳች ያሉ መሪዎቻችን በመልካም በእኩልነት አስተያየት ሙስሊሙን በማክበር ክርስቲያኑን በማክበር ባሉን በማክበር አብረውን እየተሳተፉ ይገኛሉ። በቤተ መንግስት ረመዳን እያፈጠርን ነው። አዛን እያረግን ነው። ጀማ እየሰገድን ነው። ባለስልጣን ሁላ እያስፈጠረ ነው። ይሄ በእኛ ወቅት ያየነው የእኛ እድል እንጂ አባቶቻችን ቅድመ አያቶቻችን ያላዩት ያልገመቱት የማይታሰብ ተግባር ስለሆነ ለመሪዎቻችን ሙሉ ጤናና ረዥም ሀያት እንመኝላቸዋለን። አላህ ያቆይልን እንላለን። ሌላው እንግዲህ አላስረዝምባችሁም፣ ሁልጊዜ እናወራለን፣ ሁልጊዜ እንናገራለን። እርስ በርሳችን አንጋደል፣ ንጹሐን ደም አይፍሰስ፣ ሰው አይፈናቀል፣ አንዱ አንዱን አይዝረፍ። ይሄ ሰው ጠባይ አይደለም፣ የእንስሳ ጠባይ ነው። እንስሳ እንኳ አውሬ እንኳ ጎሳውን አይበላም፣ ሌላውን ነው የሚበላው። የሰው ጠባይነት ጠፍቶ የአውሬ ጠባይ እየመጣ ነውና ይህንን ወደ አባቀን ወደ ሰውን ጠባይ እንመለስ እያለ ነው። መልካም ዒድ አላህ ያድርግልን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አንድነቱን እውነት ያድርገው፣ ሰላሙን እውነት ያድርገው፣ ልማቱን እውነት ያድርገው፣ እድገቱን እውነት ያድርገው እላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።